አሜሪካ ኮቪድ-19ን መከላከል የሚያስችል ክትባት ለመጀመሪያ ጊዜ በሰው ላይ ሞክራለች። አራት በኮሮና ቫይረስ የተያዙ አሜሪካውያን ሲያትል በሚገኝ የምርምር ማዕከል ክትባቱን ወስደዋል። ክትባቱ ኮቪድ-19 ከሚያስይዘው ቫይረስ ጎጂ ያልሆነ የጄኔቲክ ኮድ ኮፒ ተደርጎ የተወሰደ መሆኑን ተመራማሪዎቹ ገልጸዋል። ባለሙያዎቹ እንደሚሉት ከሆነ ክትባቱ መስራት አለመስራቱን ለማወቅ በርካታ ወራቶችን ይጠይቃል። የመጀመሪያዋ በጎ ፈቃደኛ ጄኔፈር ሃለር የሁለት ልጆች እናት የሆነች የ43 ዓመት ሴት ስትሆን በትላንትና ሁለት ክትባቱን ስትወስድ አንድ ነገር በመቻሌ ለእኔ ይህ ትልቅ እድል ነው ስትል ለፈረንሳዩ የዜና ወኪል ተናግራለች። በዓለማችን ላይ የሚገኙ የተለያዩ ሀገራት ተመራማሪዎች የቫይረሱን መከላከያ ክትባት ለማግኘት ደፋ ቀና እያሉ ነው። እናም ይህ ለመጀመሪያ ጊዜ በሰው ላይ የተደረገው ሙከራ ከዚህ በፊት ክትባቱ የመከላከል አቅምን ያዳብር እንደሆነ በእንስሳት ላይ የሚደረገው ሙከራ ወደ ጎን ያለ ነው ተብሏል። ነገር ግን ከዚህ ምርምር ጀርባ ያለው የባዮቴክኖሎጂ ኩባንያ ሞደርና ቴራፒዮቲክስ ክትባቱ አስፈላጊውን የሙከራና የፍተሻ ሂደቶችን ያለፈ ነው ሲል ማረጋገጫ ሰጥቷል። ዶክተር ጆን ትሪጎኒንግ በኢምፔሪያል ኮሌጅ ለንደን የተላላፊ በሽታዎች ተመራማሪ ሲሆኑ ክትባቱ ቀድሞ የነበረን ቴክኖሎጂ ይጠቅማል ብለዋል። አክለውም ክትባቱ የተሰራው በከፍተኛ ሁኔታ ደረጃውን በጠበቁ ሰው ላይ ለመጠቀም ደህንነታቸው በተረጋገጠ ነው ብለው ሙከራው ላይ የሚሳተፉም ሰዎች የቅርብ ክትትል የሚደረግላቸው እንደሆኑ ተናግረዋል። በመቀጠልም በእርግጥ ይህ ሙከራ ፈጥኗል፣ ነገር ግን እሽቅድምድም የያዝነው ተመራማሪዎች እርስ በራሳችን ሳይሆን ከቫይረሱ ጋር ነው፣ የሚሰራውም ለሰው ልጅ ትርፍ ተብሎ ነው ሲሉ አስረድተዋል። የኮቪድ-19 ክትባት ለመውሰድ ፈቃደኛ የሆኑት ህሙማን ላይ የተለያየ መጠን ያለው ክትባት ተሰጥቷቸዋል። ግለሰቦቹ በ28 ቀናት ልዩነት ክንዳቸው ላይ ሁለት ክትባት የሚወጉም ይሆናል። ይህ ሙከራ እንኳን የሚሳካ ቢሆን በአጠቃላይ ማህበረሰቡ ዝግጁ ለማድረግ 18 ወራት እንደሚፈጅ ተመራማሪዎቹ ገልጸዋል።